ባልደረባችን ላሉ ይታላ ደግሞ በትላንትናው ዕለት ዛሬን ጀምሮ ጠዋት ላይ ማለት ነው በማህበራዊ ሚዲያ ትኩረት የሳቡ ጉዳዮችን ይዞ እዚህ ስቱዲዮ ተገኝቷል። እንደምን አደርክልኝ? እንደምን አረፈዳችሁ? ሰላም ነን። የተወሰኑ ጉዳዮችን አነሳሳን። መልካም አልጥሩን አነሳሳችሁት። ብዙ ሰዎችም ሲናገሩ እንደውም አሁን እነዚህ የአፍሪካ መሪዎች ለአፍሪካ ህብረት ጉባኤ አዲስ አበባ ይመጣሉ ነው በሚመጡበት ጊዜ ከሁለቱ ቀዳማዊት እመቤቶች ማንን ይዘው ሊመጡ ነው? ሁለቱም ህጋዊ ናቸው ተብሏል። ስለዚህ ሁለቱንም ይዘው ይመጣሉ አይታወቅም። ለማንኛውም ወደፊት እናየው ይሆናል። ማህበራዊ ሚዲያ አካባቢ አንዳንዶቹ ትንሽ ዘና የሚያደርጉ ጉዳዮችም ሲነሱ ነበር። በተለይ ቀድመት ካነሳሹ ከተፈጥሮ አደጋ ጋር በተገናኘ ደቡብ ሱዳን የሀገሪቱ ያለው የሙቀት መጠን ከፍተኛ መሆኑን ተከትሎ ትምህርት ቤቶች ዘግታ ነበርና በደቡብ ሱዳን ያለው የሙቀት መጠን ከፍተኛ በመሆኑ መጥበሻ ላይ ምንም እሳት ሳትለኩስ ስቶቭ ላይ ሳታረግ እንቁላል መጥበስ እስከሚያስችል ድረስ የደረሰበት ነውና የሱናሚ ራሱ ሙቀቱ ማለት እሳት ሳይፈልግ እና በቪዲዮ ሲቀበብሉት የነበረ ጉዳይ ነውና የአየር ንብረት ለውጥ የተፈጥሮ አደጋዎች ማለት ከፍተኛ የሰዎችን ህይወት የተፈታተኑ እንደሆነና አደጋ ያደረሱ መሆኑን እንደሚያሳይ ነው። በዚህ ወደ አገር ውስጥና ጉዳዮች ሊለፍ እንግዲህ በርካታ የአገር ውስጥ መገናኛ ብዙሃን ማህበራዊ ገጾች በዚህ ሰሞን አጀንዳ የነበረው የታላቁ የኢትዮጵያ ህዳሴ ግድብ ነው። ይህ ህዳሴ ግድብ በታሪካችን ሁሉም ኢትዮጵያዊ በነቂስ በእውቀቱ በጉልበቱ በኪሱ የተሳተፈበት እንደውም ሁሉም ኢትዮጵያውያን በፌስቡካቸው በመኪናቸው ታርጋ ሳይቀር ኢትስ ማይ ዳም ግድቡ የኔ ነው በሚል ሲሳተፉበት የነበረ ነው። 13 ዓመት ታሪክ ውስጥ ብዙ ውጣ ውረድ የነበረ ነው። ከጀምሮ ጀምሮና በትውልድ ቅብብል ፕሮጀክቱ መጀመሪያ ሀሳብ ሲመነጭ ጀምሮ ቀዳማዊ ኃይለ ሥላሴ እዛ ቦታ ላይ ግድብ መገንባት እንዳለበት ጥናት ሰርተው መንግስቱ ኃይለ ማርያም ያን ጥናት ከፍ አድርጎ ትውልድ ይገነባል እየተባለ በመሪዎች በትውልድ ቅብብል ሲጸነስ ቆይቶ በቀድሞው ጠቅላይ ሚኒስትር መለስ ዜናዊ፣ በቀድሞው ጠቅላይ ሚኒስትር ኃይለ ማርያም መንደሳለኝ፣ በአሁኑም በኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ አማካኝነት ህዝቡም ተቀብሎት ህያው ሊሆን አሁን 13ኛ ዓመት ደርሷል። ግንባታው ሂደት ስናየው ብዙ ዋጋ የተከፈለበት ነው። የሙቀቱ መጠን በጣም ፈታኝ ነበረ። ለዚህ ፕሮጀክት የተለያዩ የፋይናንስ አማራጮችን መፈለግ፣ ዓለም አቀፍ ብድር ማግኘት በጣም ፈታኝ ነበረ። ይሄ ፕሮጀክት ህያው እንዳይሆን በተለይ በተቃራኒ በኩል ቆመው የነበሩ መንግስታት ድርጅቶች ብዙ ዲፕሎማሲያዊ ጫና ሲያሳድሩ ነበረ። እንደውም የቀድሞ የአሜሪካው ፕሬዚዳንት ይህን ግድብ ግንባታ ኢትዮጵያ ማታቆሚ ከሆነ ብሎ ታደርጓለች ሲሉ ነበረ ዶናልድ ትራምፕን እናስታውሳለን። እና ኢትዮጵያ ያን ሁሉ ፈተና አልፋ የታላቁ የኢትዮጵያ ህዳሴ ግድብን እውን አድርጋ እስከ ጎረቤት ሀገራትም ኃይል መሸጥ የጀመረችበትና አሁንም እስካሁን ባለው 13 ዓመት ውስጥ 13 ቢሊዮን የአሜሪካ ዶላር ማነው ቢሊዮን የኢትዮጵያ ብር መሰብሰብ ማቻሉና ፕሮጀክቱ ያው ኃይል ማመንጨት ጀምሯል። ከዚህ በኋላም ቀሪ ስራዎችን ለመስራት እስከ 50 ቢሊዮን የኢትዮጵያ ብር እንደሚያስፈልግና በሚቀጥሉት ወራትም ወደ 300 ሚሊዮን የኢትዮጵያ ብር ለማሰባሰብ ዝግጅት እየተደረገ መሆኑ ነው እየተገለጸ የሚገኘው። በዚህ ጉዳይ ላይ እንግዲህ በርካታ የፌዴራል ተቋማት እስከ ክልልም ደረጃ እንግዲህ የህዝባዊ ተሳትፎ ሁሉም በአንድ ቋንቋ የሚገልጸው ፕሮጀክት ነው። የዚህ ፕሮጀክት ህያው መሆን ደግሞ በኢትዮጵያ በተለያዩ ቦታዎች ላይ በተለይ ይሄ በኃይል መቆራረጥ በኢኮኖሚ ላይ በንግድ ስርዓቱ ላይ የሚፈጠሩ ችግሮችን፣ ፈተናዎችን፣ የኃይል ችግርን ለመቅረፍ ኢንዱስትሪዎችን ለማንቀሳቀስ እስከ ጎረቤት ሀገራት በመሸጥ ደግሞ ዲፕሎማሲ ለማጠናከር አይነተኛ መሳሪያ ተደርጎ ይወስዳልና ማህበራዊ ሚዲያ ብዙ የሀገር ውስጥ መገናኛ ብዙሃንም በርካታ የውጭ መገናኛ ብዙሃንም መነጋገር አድርጉት የነበረ ጉዳይ ይሄ ነው ለሚለው ለማንሳት ነው። አዎ፣ ታላቁ የኢትዮጵያ ህዳሴ ግድብን ስናነሳ ብዙዎች የሚስማሙበት አንድ ነገር ዳግማዊ አድዋ የሚለውን ጉዳይ ነው። ምክንያቱም ይሄ አንድ የሉዓላዊነት ማሳያ ነው። ኢትዮጵያ በራሷ ጉልበት፣ በራሷ ገንዘብ፣ በዜጎቿ ጥረት ነው የገነባችው እና ተስፋም ጭምር ነው። ነገ ላይ ኢትዮጵያ ስትሻገር የምናይበትን ቦታ የምንናፍቀው ቦታ አለ አይደለ? ለዛም ትልቅ ተስፋ ተደርጎ የሚወሰድ ነው። ከዛ ባለፈ ኢትዮጵያውያንን ወደ አንድነት ያመጣ ያስተሳሰረም ጭምር ትልቅ ፕሮጀክት ነው። እንደምታስታውሱት በሀገር ውስጥም በውጭም ጫናዎች ሲበዙ ህዳሴ ግድቡን በተመለከተ የሁሉም ሰው አቋም ተመሳሳይ ነበርና ሰውን በማስተሳሰር ወደ አንድነት በማምጣት ኢትዮጵያ ውስጥ ያለውም ከኢትዮጵያ ውጭ ያለውም ትውልደ ኢትዮጵያዊ ዲያስፖራው ተሳትፎ በጣም ሰፊ የሚባል ነበረ። ስለዚህ ኢትዮጵያውያንን ወደ አንድነት እያመጣ የጋራ ሰንደቅ እንደሆነም ጭምር የሚታመንበት ፕሮጀክት ነው። ትክክል ብለሻል። በተለይ ህዳሴ እንግዲህ በተመለከተ ግጥም ተገጥመዋል፣ ስንኝ መጽሐፍ ተጽፏል። አርቲስቶች እንደውም ጉልበታቸውን በደንብ ያሳዩበት ይመስለኛልና በየትምህርት ቤቱም የተለያዩ መዝሙሮችን ስንሰማ ነበር።
زورو زورو أهونم كاري سراو تشالو وانا وانا ويتيبيا تالك داسي قد مستبرت قطبي دي قلت سو داسي قد أهون يقنباتا هيدا فسامي لما درس حسان ديو ساطرة إذا درس بيونم أهونم كيزبو دقاف مادر قنم ياسفل لقنا 300 مليون قنزب بما واتات يبرت سو إياد رقنا برون تساطفو انديات أنا كرم جمري تقلت سو ريفانوس كي كورت درس ألقوان لاي بالم ألقوان لاي بالم نروت علي يمج أرشوان ريفان كورت أمي قابون عشان نافي مي بالونا زاج أفلاي درسو بيكم بزار قدام يسيتوش منا بدأم تلك نبر يا النبتي بخسفرام بوثاونو كمزخزق قبوط باك عليهم بوثاون كعوبين سوش ما كلام دويني منبر كنا ده على متادل هونو زكابين مهدي الشاركونا يا تابي أчин guys تينوتش ندوم يلي لاو ليلي يا كابي ميديا لي مسرو guys تينوتش زكابي زعابو تشين سيادر سوساي يهونا يا قناتنا يكوتش تسميت على أني سمعتينو هنن تلك يا عجرا تشين تاريك كرسات تشين يجب تولي من ملكته ميلو بتأم انتني لينا هنا كان يعلنا إنك دي هيجي أيكرم يا بكرم تمرقنا البعض يا كم سوسي وش معك لاندي بتنشل أنا 5% تتأنا كوال إنك دي كتة 5% هلا سندق مو بعارة ناتأنا ككنا أبلي منا كبرنا ولا تينيو بيت بيان بزم باي بالم تلاقي هي بوهلا هي ترانسبورت أغلبوت إسكا غربي تاجرات بايدن بوسط باغروست توصلنا بوتاوش لاي ترانسبورت ستالنا إيهنم يبلط الترانسبورت زرفون لما صادق ولا تجل باوتش ما قجل باوتش قدي كمان لف كم جابي تجمرو كطلعوا هجرات جزء جمرو نبرنا سامورو جيبوتي درسالج عنده أجل با سج عن جمرو يالله هلا مياساي فيديو تشن ليه تبي بار ترانسبورت لوجيسيس إنتربرايز يا جارو فيديو بركات توش سيايوت نبرنا سج عن يالله ده بجزء لا يالج جيبوتي درسالمو بمكينا عندما تسمعنا بلاي سوتشنو ما جامي تشلونا يشين جلبة ترانسبورت على لوتس كم ستة بتو أنزل درس ويم يروح على درس بمدنو بيتني يوم عندنا من درسات بيلو بركاتك يا كم سيانة سونا برنا كف تلقي أنا كأي ياسفل الجوال ياسفل الجاتل بتلقي جنزب بتلقي عبتنو يتجزشو بوزون استاسفو كم جابيت سمنتنو أو مجابيت هاسوستنو يدرسشو مجاب سمنت هاسمنت مالت almost كسر كان ملاين يفجوا يزدش جلبة ليلة من جلبة تزيد جلبة مجازاتنا وده عروس مجوات بيتبيع بعروس يالون يترزم زرف بمعنى قط رجت يراس وصلات وندالون يتجلز أميجينيو قدي النزج جلبة كوش استملك راتشو بتعم زمان عيونا شو يتبيع قدي مركب درجة يهم بمعجوز رقدم يراس منا سلمة جاوتون يتجلز أميجينيو تنش قرمون يالني جلبة بتعم جزوفنا عندما تسمعنا سوتش مازمت شلونا يتشين جلبة بدم بارغو وده بيجببوا تعال المدرسة بيعلو إنفراستراكتشر بمن مركونا ملو قداي بركاتوش مهابرة ميديا كافي سيانة ستيانة برا قداينو سوستينيو بأتلانتنا ولت يولت شهارات يبالت أبوش زرزريفة ونوال فوربيس بيامو تياو تعالنا سلاسة سمنتينيا قزينو إيهن مرجاي فايدة رقو بزي فرنساوي بالهبت انغدي يا علاماچن ايلان ماسكن بيل جيتس امبلطو قطران لاي تكمطوال اني اند افريكا وان ايتيوبيا سافر على غنبرنا اليكو دانغوتي بايتيوبيا انفستمنت تساتفوال بتلي هي دانغوتي سيمنتو فابريكا بامرتنا 144 درجه لاي نو يالوتنا بركات امريكاويان هنداويان چايناويان فرنساويان ببزات سماچو يتكاتسبت نو اندوم يا يبالهبتوچ قطر اتقالاي بيلينرز بالابتوش قطر بعلم كولت شيء سبات ما توب عليه سلام مدرسون يتجلسوا غريه النزيب بالابتوش كميديا على كإندستري على كتلاقي كتكنولوجيا كسوفتير كتكنولوجيا زرفة علىنا بالابتوش قطر حبتها شو مثلا يدق سلام متعطون بدم بيتجلسوا كذي كربت هذا يا علم عشان قطر قطر التبالابتو إيلون ماسك بطلانتنا ولت أسو زيد درجة على مدرسة من دونه مستور ملون قد عليه يتلاقي صوفه شن بجازي توش أو تسوونا برنا السو يعني بباشوا وده زت أي مسافة السو سراوتشون رايون هي ولا مدرك عم ببوي تتك ما تشوف مسافة توش بس زر ولا يتثبت إنه عنده هي بإيكونوميكس بدم يتوقع أدام اسمه مسافة أو إيكونوميكس مسافةنا إيكونوميكس مسافة مسرتها يعني بدم يأكل بثنا عنده جن عنده مسافة بثلاقي ما إن يوم كوبانيا قلة سب درجة من قسم من وش لنا كدنبنيو شو مياجنيو جنبي أستهات مقبل تكبر معرق لو تتعمنت أنا تجي مسارنا نو ميلونا أنت مستونجل قالوا أنت أمرت متقربون مرت ميتك أمو تقل جوج ويم تدك عميوش
ገንቢቡ ይሆነ አፍራሽ ወይም በነጌቲቭ ባውንታም ባሉታም ሐሳቦቹን አስተያየቶቹን ተቀብሎ ትርጉም ባለው መልኩ መቀየር መጠቀም ለውጤታማነት አጋዥ ነው የሚል አንዱ መጽሐፍ ነው ካነበባችሁ 9 መጽሐፎች ማከል እንግዲህ ማህበራዊ ሚዲያ አካባቢ በርካቶቹ እስከ 10 ያለውን አብዛኛዎቹ አሜሪካውያን ናቸው የመጀመሪያው ብቻ ነው ፈረንሳዊ 9 አካባቢ ህንዳዊ ባለሀብት ነው በትላንት ነው ለት ነው ይፋ የሆነው ከአፍሪካ ምንም የለም አሊኮ ዳንጎቴ 144ኛ ደረጃ ላይ በጣም ሩቅ ናቸው ጉንታች ስቴት በጣም ብዙ ስለሆነ ቴብሉ ትንሽ ኢንተርኔት ትንሽ ያሸገር ነበርና የመጨረሻው እንግዲህ ወንድማቸው እህታቸው ቢትሰባላችሁን በህገወጥ መንገድ ወደ ሀገር ውስጥ ከሀገር ውስጥ ወደ ተለያዩ ሀገራት ምትልኩ ሰዎች ሰሞኑ የወጣ አንድ መረጃ አለ ባለፉት 10 አመታት ውስጥ ከ63000 በላይ ሰዎች ባልተገባ መንገድ በህገወጥ መንገድ በስደት ሲሄዱ ህይወታቸው አጥቷል ይሄ አንድ የሚያሳይ ነገር አለ ከተለያዩ የአፍሪካ ሀገራት አሁን 63285 እነዚህ አብዛኛዎቹ ወጣቶች ናቸው አብዛኛዎቹ በአውሮፓ በሚድል ኢስት በተለያዩ ሀገራት ላይ ጸጋ አለ ሀብት አለ እናትጋለን ህይወታችን ይሻሻላል ብለው አስበው ሲንቀሳቀሱ የነበሩ ናቸው በህገወጥ መንገድ በጀልባ በተለያዩ በረሃ አቋርጠው ውቅያኖሶችን አቋርጠው ሲሄዱ ነበርና እነዚህ ሰዎች ህይወታቸው በምን እንደሞቱ እንኳን አይታወቅም ስለዚህ እነዚህ ሰዎች ምናልባትም ለነማረም እንችሉ ነገር አለና ሰሞኑን የወጣ መረጃ ነው በትላንት አይደለም ግን እስካሁንም ድረስ መነጋገሪያ ነው የሰዎችን ህይወት ባልተገባ መልኩ መቀጠፍ የለበትም በዚህ ተዋና የሆኑ ሰዎችም አሉ በዚህ ገፊ ምክንያቶችም አሉ አሁን ገፊ ምክንያቶች የሚባሉት በየሀገራቱ ያለው የሰላም ጦት ግጭት መኖር ወጣቶች በየአካባቢያቸው ያሉ ድሎችን ለመጠቀም አስቻይ ሁኔታዎችም አለመኖራቸው በራሳቸው ገፊ ምክንያቶች እንደሆኑ ደላሎችም ያለው አማላይ እንትኖች እናደረሳችሁልን መግባት ይችላልላችሁ በሚል የተለያዩ ወጪዎችን እየሸፈኑ በኋላ መልሰው የሚቀበሏቸው እና አሁን ማሳሰብ የሆነ እንደሆነና የበርካቶች ህይወት ስለመቅጠፉ ነው የወጣው መረጃ አሁን መነጋገሪያ ነው በዚህ ጉዳይ ላይ ምናልባት አንዷ ከኢትዮጵያ ወደ ደቡብ አፍሪካም ወደ መካከለኛው ምስራቅም እየሄዱ ከሚገኙባት ሀገራት አንዷ እንደመሆኗ መጠን ምናልባትም ህብረተሰቡ ይህንን በአግባቡ ማወቅ መገንዘብ ያለበት ይመስለኛል አዎ በተለይ ይሄ ጉዳይ ቤተሰቦችን የሚመለከት ይመስለኛል እንግዲህ መረጃው እንደሚያመላክተው ከ63000 በላይ ሰዎች ሞተዋል ወይም ደግሞ ያሉበት ደብዛቸው ጠፍቷል ነው የሚለውና ይሄ ደብዛቸው ጠፍቷል የሚለው በጣም የሚያስፈራ ጉዳይ ነው እንግዲህ እንደሚታወቀው አንድ ሰው የኔ ቤተሰብ የምትለው አካል ከሞተ እርምህን ታወጣለህ መሞቱን ታውቃለህ ግን ደግሞ ደብዛው ጠፍቷል ያለበት አይታወቅም ማለት አለ ወይም የለም የሚል ተስፋ ውስጥ ነው ያለውና ለቤተሰቦቹ ምን ያህል ጫና እንደሆነ ማሰቡ ቀላል ይመስለኛልና በጣም ከባድ ጉዳይ ነው አዎ ማንንም ሰው ፈልጎ አይሰደድም አስከዳጅ ሁኔታዎች ይኖራሉ ቀደም ሲል ስለተጠቅሳቸው እንደነበሩ አይነት የሰላም ያለመረጋጋት ችግሮች ሊኖሩ ይችላሉ አብዛኞቹ ደግሞ ከኢኮኖሚ ጋር የተገናኘ ጥያቄ ሲኖርባቸው ስደትን አማራጭ ያደርጋሉና በዚህ ሂደት ውስጥ ታዲያ በተለይ ህገወጥ በሚመስል መንገድ ላይ የሚደረግ ጉዞ ቀደም ሲል በመረጃህም አንተም ለመግለጽ እንደመከርከው ህይወትን እስከማሳጣት የሚደርስ ነው በዚህ ሂደት ውስጥ ታዲያ ሁሌም የማይዘነጋው ደግሞ ህገወጥ ደላሎች የሚሰሯቸው ስራዎችም እንዲሁ ከሀገራት ጋር የተሳሰሩ ቼን የፈጠሩበት እንደመሆኑ መጠን ያንን ቁጥጥር ማድረግ በራሱ አዳጋች እስከሚሆን ድረስ ነው አንዳንዴ የችግሩን ክብደት የምታስተውለው እንግዲህ ማሰብን የሚጠይቅ ጉዳይ ነው አሁን ሰው መሰደድ የለበትም አለበትም የሚል ነገር ላይ መናገር ይከብዳል ግን አስቀድሞ ማሰብ የትኛው የተሻለ ነው አንዳንዴ ባላንስ አይደል የምንሰራው ህይወት ቀብዳስ ይዞ ሊገኝ ላይገኝ የሚችል ጉዳይ ላይ ዋጋ መክፈል በጣም ከባድ ነው አመሰግናለሁ ለዛሬ ለሚያጆች እንደዚህ ናቸው በጣም አመሰግናለሁ መልካም ቀን አሜን